የአፍሪካ አመራር ለቀት ማከል 36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመጀመሪያ ጊዜ የሚያካሄደውን የፓን አፍሪካኒዝም ፎረም ምክንያት በማድረግ የካቲት 8 ቀን 2015 ዓ.ም ጋዜጣዊ መግለጫ ሰጥቷል። የአፍሪካ ህብረት ከ60 አመታት በፊት ሲመሰረት ኢትዮጵያ በረከተቻቸው አስተዋጽኦ በመግለጫው ተነስተዋል። የአፍሪካ አመራር ለቀት ማከል አሁን ላይ ያለውን የፓን አፍሪካኒዝም መቀዛቀዝ ይቀይራል የተባለ አካዳሚ እንደሆነም ተገልጿል። ይህ አካዳሚ አፍሪካውያን በአንድነቱ ነው ስለ አመራር የተለያዩ ምርምሮችን ጥናቶችንና ምክክሮች የሚያደርጉበትን ማከል ኢትዮጵያ ከአፍሪካ ህብረት በኋላ በረከተችው ሌላኛው ስጦታ ነው ተብሏል። አፍሪካውያን የዚህ የፓን አፍሪካኒዝም አስተሳሰብን እንደገና አንስተው አፍሪካን አሁን ከፊቷ ባሉ ሁለት ነገሮች ላይ ምላሽ እንዲሰጡ የአሁኑ ዘመን አፍሪካውያን ይጠበቅባቸዋል። አንደኛው በጣም የሚፈራውና የሚጠላው ዳግም ቅኝ አገዛዝ ወይንም ደግሞ the second scramble የተለያዩ የዓለም ሀያል ሀገራት ወደ አፍሪካ ፊታቸውን የመለሱበት ጊዜ ነው። በሌላ በኩል ደግሞ አፍሪካውያን በአጠቃላይ በከፍተኛ ንቃት የአፍሪካ ሬኔሳንስ ወይንም ደግሞ የአፍሪካ ዳግም ህዳሴ እንዲፈጠር የተለያዩ መነሳሳቶች አሉ። ከዚህ አፍሪካ እንደገና ታዲሳ ታላቅ ሀገር ትሆናለች ወይንስ አፍሪካ እንደገና ወደ ቀኝ አገዛዝ ቀንበር ውስጥ ገባለች የሚለው ጥያቄ የሚመልሰው አፍሪካውያን ናቸው፣ ሌላ ሊሆን አይችልም። በአካዳሚው የሚካሄደው ፎረም በቅጥር ግቢ ውስጥ የሚደረግ ሲሆን በፎረሙም አፍሪካ ጠንካራና መምራት የሚችሉ ልጆች እንዳሏት የምታሳይበት መሆኑ ተመላክቷል። ያው አካዳሚው ውስጥ ነው የሚካሄደው። አካዳሚያችን በተለይ ወደፊትም ለምናደርገው ስልጠና አፍሪካዊ ይዘት ያለው ስለሆነ ለወደፊት ለምናደርገው ስልጠናም ያለንን ካፓሲቲ በተለይ አሁን ባለን ደረጃ በአንድ ጊዜ 300 ሰው የመቀበል ካፓሲቲ ነው ያለን። በተለይ ደግሞ እዛው የተለያዩ ሰርቪስም ደረጃውን የተበቀ ሰርቪስ ነው እየሰጠን ያለውና ይሄንን ማከል አድርገን በተለይ አፍሪካዊ ህዳሴን ለማረጋገጥ በሚያስችል መልኩ እውቀት የምንገበያይበት ተቋም ይሆናል ብለን ነው እየሰራን ያለው ነውና ከዚህ አንጻር ሰፊ ዝግጅት አድርገን እንግዶችን ለመቀበል ሰርተናል ማለት ነው። በዚህም ፎረም ያለን ኦዲየንስ ሰፋ ያለ እንደሆነ አህጉራዊ ነው። ስለዚህም በሶሻል ሚዲያ በተለያዩ ፕላትፎርሞች የኢቨንቱን ሐሳቦች እናካፍል መሆኑ በዚሁ ለማሳሰብ ነው። በመግለጫው ላይ የተገኙ የሚዲያ ባለሙያዎች እስካሁን በአካዳሚው የተሰጡ ስልጠናዎች ምን ያህል ውጤታማ ናቸው በሚል ለተነሳው ጥያቄ ምላሽ አሉትን ሰጥተዋል። የስልጠና ስኬታማነትን በተመለከተ ሁለት ሐሳቦች ናቸው ያሉት። አንደኛው ስልጠና ወዲያውኑ ለውጥ ያመጣል ወይ የሚል ጥያቄውን ጊዜ ይነሳል። ወዲያውኑ የምናያቸው ውጤት ምንላቸው ነገሮች አሉ። ከዛ ቀጥሎ ተጽዕኖ መፍጠርና መጨረሻ ላይ ደግሞ ለውጥ ማምጣት፣ እነዚህ የረጅም ጊዜ ለውጦች አሉ። እንዳልነው አካዳሚው ስራ ከጀመረ አንድ አመት ተኩል በታች ነው። በዚህ ጊዜ ውስጥ በእርግጥ ወደ 6000 የሚሆኑ ከፍተኛ አመራሮችን አሰልጥነናል። ፎረሙ የፊታችን እሁድ የካቲት 12 2015 ዓ.ም በአካዳሚው ግቢ ውስጥ ጠቅላይ ሚኒስትር አብይ አህመድ በተገኙበት እንደሚካሄድ ተገልጿል።